በስልጤ ዞን ሌራ ከተማ የኮከብ እስላማዊ ዩኒቨርሲቲና የልማት ማዕከል በትላንትናው ዕለት መሰረተ ድንጋይ የማስቀመጥ ስነ ስርዓት ተካሂዷል። በወቅቱም የኦሮሚያ ክልል እስልምና ጉዳዮች ፕሬዝዳንት ሀጂ ኢብራሂም ቱፋ፣ የደቡብ ክልል እስልምና ጉዳዮች ፕሬዝዳንት ሼህ አብዱልካሪም ሼህ በድረዲን፣ የደቡብ ክልል እስልምና ጉዳዮች ዋና ጸሐፊ ሼህ መሐመድ ሙስጠፋ፣ የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ ሀሊል እንዲሁም የተለያዩ ኡስታዞችና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ርድዋን ሁሴን በቦታው ተገኝተዋል። በስልጤ ዞን ምዕራብ አዘር ነበር በሬ ወረዳ ሌራ ከተማ በአንደኛ ደረጃ የትምህርት አሰጣጥ ተገድቦ የነበረው የኮከብ ወይም አወሊያ ወደ እስላማዊ ዩኒቨርሲቲና የልማት ማዕከል ከፍ በማድረግ ከዛሬ 37 ዓመት በፊት የታቀደውን ህልም በአሁኑ ጊዜ እውን ለማድረግ እየተንቀሳቀሱ እንደሚገኙ ተገልጿል። እንደዚህ አይነት ማዕከላት ለኢትዮጵያ ሙስሊሞችና ለስልጤ ማህበረሰብ ያለው ዋጋ ግዙፍ በመሆኑ ከጅምሩ እስከ አፈጻጸሙ ድረስ ንቁ ተሳትፎ በማድረግና በመከታተል ሁሉም ኃላፊነቱን እንዲወጣ ያሳሰቡ ሲሆን ለዚህ ማዕከልም በተለያዩ አካባቢዎች ለገቢ ማሰባሰቢያ ግንዛቤ የመፍጠሪያ መድረክ ተዘጋጅቶ ከ2 ሚሊዮን ብር በላይ መሰብሰቡን የኮከብ ኢስላሚክ ትምህርት ማዕከል የፕሮጀክት አስተባባሪ የአዲስ አበባ ዩኒቨርሲቲ ኮሚቴ ሊደርሺፕ የሆነው ወጣት አቶ ኢብራሂም ሚነወር ተናግሯል። አክሎም ኮከብ ኢስላሚክ የትምህርትና የልማት ማዕከል በአዲስ መልክ ከጅማሬ ጀምሮ እስከ ዩኒቨርሲቲ ለማሳደግ የተጀመረውን ዓለም አቀፍ የመጀመሪያ ዙር እንቅስቃሴ ማብስረዋል። ማዕከሉን ለማሻሻልና ለማጠናከር እስካሁን በገቢ ማሰባሰብ ዙሪያ የተሰሩ ስራዎች፣ የማዕከሉ መስራችና የቦርድ አባላት እንዲሁም ነባር የስራ አስፈጻሚ አባላት በዓለም አቀፍ ደረጃ ገቢ ለማሰባሰብ በተጀመረው የገቢ ማሰባሰብ ዕለት 1,625,000 ብር ቃል ተገብቷል። በሃይከን ሆቴል በነበረው የግንዛቤ መድረክ ላይ ከ500,000 ብር በላይ ቃል የተገባ ሲሆን በዕለቱ 8,400 ብር በካሽ ገቢ ሆኗል። እስካሁንም አጠቃላይ በማዕከሉ ሂሳብ ከአሜሪካ፣ ከደቡብ አፍሪካ፣ ከሪያድ፣ ከመካ፣ ከጅዳ፣ ከጣይፍና አካባቢው ከተሞች፣ ከዱባይ፣ ከኩዌት እንዲሁም ከኢትዮጵያ ከ2,900,000 ብር በላይ ተሰብስቦ ገቢ እንዲሆን ተደርጓል። የደቡብ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሼህ መሐመድ ሙስጠፋ ሙስሊሞች ማለት አንድ ነገር እንጀምራለን፣ እንቅፋት ሲገጥመን እናቆማለን፣ ተስፋ ባለመቁረጥ ግን እንቀጥላለን፣ የጀመርነውንም እናሳካለን ብሏል። በንግግሩ የስልጤ ማህበረሰብ ለራሱ ለክልሉ ብቻ ሳይሆን ለሀገር ግንባታ አሳቢና ተቆርቋሪ መሆኑን አንዱ ማሳያ የዚህ ማዕከል ግንባታ መሆኑን ጠቅሷል። ሙስሊሞች ማለት የሆነ ነገር እንጀምራለን፣ እንቅፋት ሲገጥመን እንቆማለን፣ ተስፋ ባለመቁረጥ ግን እንቀጥላለን፣ የጀመርነውንም እናሳካለን። ያ ነው መገለጫችን። የስልጤው ማህበረሰብ እነዚህን መሰል ነገሮችን መገንባት ለዲን ማሰብ ብቻ ሳይሆን ለሀገር ግንባታ አሳቢና ተቆርቋሪ ስለመሆኑ አንዱ ማሳያ ነው። አገራችን ዛሬ ከነዚህና መሰል ተቋማት የሚወጡ ምሁራኖችን ትፈልጋለች። ለማሳያ ያህል የህዳሴ ግድብን አስመልክቶ በአረብኛ ቋንቋ የሚከራከሩልን 2-3 ሰዎችን በምናገኝበት ጊዜ ብርቅ ሆኖብን እንትና እንትና እያልን የምናጨበጭበው ትላንትና ያለፈው ስርዓት እነዚህና መሰል ተቋሞች እንዳይሰፉና እንዳይባዙ እንቅፋት ሆኖ ስለነበር ነው። ከውጭ የተማሩ ወንድምና እህቶቻችን ሀገራችን ላይ ታቅዶ የነበረውን የጥፋት ኃይል ለመመከት በተማሩት ቋንቋ ለህዳሴ ግድብ ሲከራከሩ የነበሩት። ኡስታዝ መሐመድ ፈረጅ በበኩላቸው እንዲህ ያሉ ተቋማት መገንባታቸው ትልቅ አስተዋጽኦ እንዳላቸው ተናግረው ለወላጆች መልእክት አስተላልፈዋል። በዝግጅቱ የተገኙት የደቡብ ክልል እስልምና ጉዳዮች ፕሬዝዳንት ሼህ አብዱልካሪም ሼህ በድረዲን በደቡብ ክልል የመጀመሪያ የሆነውን ኢስላሚክ ማዕከል በተመለከተ ላነሳንላቸው ጥያቄ ምላሽ የሰጡ ሲሆን በስልጤ ዞን ላይ ይህ መገንባቱ ፋይዳው የጎላ ነውም ብለዋል። ወላሂ በጣም ደስ የሚል ነገር ነው። ይህ በደቡብ ክልል በስልጤ ዞን በሌራ ወረዳ ላይ ማን ነው አዘነ በርበሬ ላይ ኮከብ እስላማዊ ማዕከል መገንባቱ ፋይዳ ይጎላ ነው። ምክንያቱም እዚህ ሀገር አሁን ቸግር የሚያስፈልጋት የሚማር የሚመራመር የበቃ የነቃ ወቅቱ ለስለ የሚያስፈልጋት ይህ ማዕከል ደግሞ ለሀገርም ልማት ነው። ብቻ ለእስላም ሳይሆን እዚህ ጋር የሚማሩ ተማሪዎቹ ደግሞ የሀገር ሀብት ናቸው። ከዚህ አንጻር ፋይዳ በጣም የጎላ ነው እና ይህ ማዕከል ሁሉም በተሻለው መጠን ተባብሮ አሁን ግንባታውን ቢያደርገው አይደለም ለኢትዮጵያም ትልቅ ፋይዳ አለው ብለን የምናስበው እኛ። የኢስላሚክ ማዕከሉ የአዲስ አበባ አስተባባሪ ኮሚቴ ዋና ጸሐፊ ከሆኑት አንዱ የሆነው አቶ በህረዲን አወል የፕሮጀክቱን አጀማመር በዚህ መልኩ ገልጾልናል። ቢስሚላሂ ራህማን ራሂም። ይሄን እንግዲህ ያው ቅድም ፕሮግራሙ ላይ እንዳያችሁት ከዛሬ 37 ዓመት በፊት በመዲና ዩኒቨርሲቲ ማሩ የነበሩ ጥቂት የአካባቢው ተወላጆች አዲስ አበባ ከሚኖሩና እዚህ ከሚኖሩ
ተባብረው ይሄንን ቦታ ይዘውት ነበር ያው ከአንድ እስከ አራተኛ ክፍል ያስተማሩበት ነበር ነገር ግን ኦልሞስት ይሄ ቦታ በጣም ሰፊ ቦታ ነው 12 ሄክታር ነው ይሄ ቦታ ትልቅ እስላሚክ ማዕከል መሆን ይችላል እስከ ከፍተኛ ተቋም ማደግ ይችላል ስለዚህ እኛ ተጋብዘን ይሄንን ፕሮግራም ያው እንደ ሙስሊምነታችን ያገዘና ያለነው ባለፉት አመታት ቦታውን መተን ካየን በኋላ ትልቅ ተቋም መሆን ይችላል ምክንያቱም በሀገራችን ብዙ ሙስሊሞች ከ50-60 ሚሊዮን በላይ የሀገራችን ህዝብ ግማሹ ሙስሊም ሆኖ ሳለ አንድም ከፍተኛ ትምህርት ማዕከል የለውም ስለዚህ ይሄ ደግሞ እዚህ አካባቢ እንደምታዩ ኩታ ገጠም ነው በርካታ ብሔር ብሔረሰቦች ሀዲያው ጉራጌው ስልጤው ከምባታው አላባው የሚገኝበት ነው ኩታ ገጠምና አብዛኛው ሙስሊም ማህበረሰብ የሚኖርበት ቦታ ስለሆነ ይሄ ቦታ ከፍተኛ ትምህርት ተቋም ቢሆን ጥሩ ነው በሚለው ይሄን ቦታ ለህብረተሰቡ አዋይተን የቀበሌው የሴቶች ጉዳይ ተጠሪ የሆነችው ወይዘሮ ዚያዳ ከማል የማዕከሉን ጥቅም በተመለከተ የገለጸች ሲሆን በአካባቢው እንዲህ አይነት ማዕከል ባለመኖሩ ሩቅ ሄደው ከሚማሩ ልጆቻቸው ዋጋ እንደሚያስከፍሏቸውም ተናግራለች። በጣም የሚሰጠው ጥቅም በጣም አሪፍ ነው። ከዚህ በፊት ምንም ልጆቻችን እንደዚህ አይነት እድል አላገኙም። ቁርአን የሚቀሩበት ቦታ ምንም ነገር ሪቀው ካልሄዱ አያገኙም ነበረ። ስለዚህ አሁን ደግሞ ይሄ እድል መገኘቱ በጣም ደስ አሰኘናል። የፕሮግራሙ ተሳታፊ የሆኑት ኡስታዝ በድሩ ሁሴን ሐሳባቸውን በዚህ መልኩ አካፍለውናል። ቢስሚላህ ራህማን ራሂም በጣም ደስ ብሎኛል። ያው እንግዲህ ስልጤ ክልል ውስጥ ምናልባት የመጀመሪያው ይመስለኛል። ይሄ እንደ ሀገርም እስላማዊ ኮሌጆች የሉንም ኦልሞስት ፈንክሽናል ሆኖ ወይም ስራ ላይ ያሉም የሉም። በየቦታው ሙከራዎች ኖሩ ይችላሉ ግን ተግባራዊ ሆነ የለምና እስላማዊ ዕውቀትን ከዘመናዊ ወይም ዓለማዊ ዕውቀት ጋር አንድ ላይ አዋህዶ በሁለቱም በዓለማዊም በመንፈሳዊም ብቃት ያለው ትውልድ ለመፍጠር የሚደረገው ጥረት በጣም ያስደስተኛል። የሁል ጊዜም ህልማችን ነው። በተለይ ደግሞ ዛውያዎች ሐሪማዎች አሁን በየገጠሩ ያሉ በጣም እየተዳከሙ ነው። ደረሶቹ ወደ ከተማ እየፈለሱ ነው ያሉት። የዒልም ማዕከላት በጣም እየመነመኑ ነው ያሉትና እንደዚህ አይነት ሞደርን ኢንስቲትዩሽንስ ወይም ተቋማት ናቸው ሊተኳቸው የሚገባ። አብሮ ከዘመኑ ጋር እየዘመነ ካልሄደ እስልምናው ከባድ ነው የሚሆነው። ቻሌንጁም ወይም ተግዳሮቱም ከባድ ነው የሚሆነውና እነዚህ ነገሮች እጅግ ተስፋ ሰጪ ናቸው። በጣም ደስ ይላል። በመጨረሻም ተሳታፊዎቹ ምርጫው ሰላማዊ እንዲሆን እንዲሁም እንዲህ አይነት ማዕከላት እንዲስፋፉ መልእክታቸውን ማጋርተውናል። ማሰረም ፍለው መልእክት ይሄ ለሀገር ስጋት የሆነው ስድስተኛ ዙር ሀገር አቀፍ ምርጫ መንግስትም ህብረተሰቡም በጋራ ሆኖ ሰላማዊ የሆነ ምርጫ እንዲካሄድ አደራ እንላለን። መንግስትም የማድርሻውን የተወጣ ህብረተሰቡም ድርሻውን የተወጣ ሰላማዊ በአንድ በፍቅር ምርጫው እንዲታረፍ ነው። ምክንያቱም ይህ ምርጫ እንደ ኢትዮጵያ ህዝብ በጣም ስጋት ውስጥ ነው ያለበት። ስለዚህ ይህ ነገር በሰላም እንዲያልፍልን ከዛም ዱዓ ያደረግን ህብረተሰባችንም እድሉን ሊጠቀም ይገባል። ይህንን ነገር ሲመርጥ አንደኛ መብቱን ግዴታውን በዚህ አውቆ መብቱን ግዴታውን ጭምር ነው። ስለዚህ ምርጫውን ተም ሁሉ መቀነሳትፉ እንዲወጣና እንዲያደርግ አድራን እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ትልቅ ማስተላልፈው መልእክት ለሙስሊሙ ኡማ አንድ መሆን አለብን። የፈለገ ያመለካከት የፈለገ የብሔር የፈለገ ልዩነት ሊኖር ይችላል። እስላም ግን አንድ ያረጋናል። ለእስላም አንድ ሆነን እስካልሰራን ድረስ ያላህ ነስር ሊመጣ አይችልም። ሁሌም ውድቀት ነው። ያ ውድቀት ደግሞ ሙስሊሞችን የመጭ ሁሉ ጊዜም የሌሎችን እግር ስመን እንድንኖር ነው የሚያረጋን። የበታች ሆነን እንድንኖር ነው የሚያረጋን። ምክንያቱም አንድ ካልሆነን ውቀት ከሌለን ምንም አይደለንም። እነኚህ ተቋማት የተመሰረቱባቸው ክልሎች ሊኖሩ ይችላሉ ግን የዛ ክልል ብቻ ናቸው ማለት አይደለም። ይሄ በጣም መስተካከል ይኖርበታል። እንደ ማህበረሰብ ስናስብ ከጫፍ ጫፍ ያለ የኢትዮጵያ ሙስሊም እነዚህን ተቋማት ማቋቋም ላይ የበኩሉን አሻራ ማሳረፍ አለበት። ስልጤ ውስጥ ስለተመሰረተ ይሄ ተቋም ሰሜን ያለ ሙስሊም አይመለከተውም ማለት አይደለም። አፋር ያለ ሶማሊያ ያለ ሙስሊም አይመለከተውም ማለት አይደለም። ሁሉም ተረባርቦ ይህንን ተቋም በእግሩ ማቆም አለበት። አፋርም ያለው እንደዚሁ ሌላው ስልጤው ይመለከተዋል ማለት ነውና የኛ ነው የሚል ስሜት እንደ ህዝብ መፍጠር ያስፈልጋል። ያ ስሜት ነው መቅደም ያለበት ከአስተዋጽኦ በፊት።